የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በጀርመን የኢኮኖሚ ትብብርና ልማት ሚኒስተር የምስራቅ አፍሪካ ዳይሬክተር ሚስተር ፊሊፕ ክኒል ከተመራ ይልኳን ቡድን ጋር በፕሪቶሪያ የሰላም ስምምነት አፈጻጸም በሰብአዊ እርዳታ ደራሽነት በትግራይ ስላጋጠመው ከባድ የድርቅ ሁኔታ በተመለከተ ተወያይተዋል በነበረው ጦርነት በድርቅ እንዲሁም በሌሎች የተፈጥሮና የሰው ሰራሽ አደጋ የትግራይ ህዝብ ለከፋ የረሃብ አደጋ መጋለጡን ለልኳን ቡድኑ ገለጻ ያደረጉት አቶ ጌታቸው አደጋዎቹን ለመከላከልና ትግራይን መልሶ ለመገንባት በሚደረገው ጥረት የጀርመን መንግስትና ሌሎች ሀገራት አስፈላጊውን ድጋፍ እንዲያደርጉላቸው ጠይቀዋል ትግራይ ትግራይ ሰው ስ ኢንፍራስትራክቸር በጦርነቱ የትግራይ መሰረተ ልማት ብቻ አይደለም የወደመው አጠቃላይ የትግራይ ሁለንተናው መዋቅር ሙሉ በሙሉ ወድሟል አሁን ባለንበት ሁኔታ አንድ ፕሮጀክት የመገንባት አቅም የለንም የመልሶ ግንባታ ስራ ለመስራትና ትግራይ ወደ ነበረችበት ለመመለስ ረጅም ጊዜ ይወስዳል ይህም አስፈላጊውን ድጋፍ ከተደረገልን ነው የእርሻ ዘርፍ የአካባቢው ልማት ሙሉ በሙሉ ወድሟል በበርካታ የትግራይ አካባቢዎች ከባድ የድርቅ አደጋ አጋጥሟል በዚህም በሌሎች የተፈጥሮና የሰው ሰራሽ አደጋ ምክንያት የትግራይ ህዝብ ለከፋ የራብ አደጋ ተጋልጧል ስለሆነም የጀርመን መንግስት እንዲሁም የሌሎች ሀገራት አስፈላጊውን ድጋፍ ሊያደርጉልን ይገባል በመልሶ ግንባታ ስራዎቻችን ሁሉም አይነት ድጋፍ እንፈልጋለን የፕሪቶሪያዊ ሰላም ስምምነት ትግበራ ሂደት በተመለከተም ብዙ የሚቀሩ ስራዎች እንዳሉ የጠቆሙት አቶ ጌታቸው በተለይ በሚሊዮን የሚቆጠሩ ተፈናቃዮች ወደ ቀያቸው አለመመለሳቸው የሰብአዊ እርዳታ መቋረጡን እንዲሁም የኤርትራ ሰራዊትና የአማራ ታጣቂዎች በስምምነቱ መሰረት ከትግራይ መሬት አለመውጣታቸው ገልጸዋል እነዚህን የስምምነቱ ነጥቦች ማስፈጸም ደግሞ የፌዴራል መንግስት ኃላፊነት መሆናቸውን አቶ ጌታቸው ለልኡካን ቡድኑ አስረድተዋል በጀርመን የኢኮኖሚ ትብብርና ልማት ሚኒስቴር የምስራቅ አፍሪካ ዳይሬክተር ሚስተር ፊሊፕ ክኒል በበኩላቸው ትግራይ ያለችበት ሁኔታ በመገንዘብ አስፈላጊውን ድጋፍ ለማድረግ መምጣታቸውንና ኢኮኖሚና በግብርናው ዘርፍ የጀርመን መንግስት ድጋፍ እንደሚያደርግ አረጋግጠዋል አር ዴሌጋን ም ጀርማን ም ኢትጵ የጀርመን መንግስት ልኡካን ቡድን ወደ ኢትዮጵያ ትግራይ የመጣው በልማት ትብብር ፕሮግራም ስምምነት ለማድረግ ነው ዛሬም በፕሪቶሪያው የሰላም ስምምነት አፈጻጸም በትግራይ ሰላምና በመልሶ ግንባታ ርዕሰ ጉዳዮች ከፕሬዝዳንት ጌታቸው ረዳ ተወያይተናል በቀጣይም ከፌዴራል መንግስትና ከትግራይ ጊዜው አስተዳደር አመራሮች ውይይት እናደርጋለን በተለይ ከሰላም ስምምነቱ በኋላ የታዩ አውንታዊ ለውጦች እንዲጠናከሩ በመልሶ ግንባታ ስራው በእርሻ ዘርፍና በኢኮኖሚ ልማት ዘርፍ የጀርመን መንግስት አስፈላጊውን ድጋፍ ያደርጋል ከትግራይ ጋር የምናደርገው ትብብር ተጠናክሮ ይቀጥላል ለሰላም ግንባታ ምቹ ሁኔታ በመፍጠር ሰላምን ማጠናከር አለብን ሰላም ከሌለ ልማት የለም ስለዚህ የፌዴራል መንግስት አመራሮችና የትግራይ አመራሮች በጋራ ለሰላም መስራት አለባቸው የፕሪተሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ እንዲደረግ የጀርመን መንግስት ጥረት እንደሚያደርግም ሚስተር ፊሊፕ ክኒል ገልጸዋል